የኢራን እስላማዊ አብዮት መሪ አያቶላ ሰይድ አሊ ካማኒ የጸረ እስራኤልን ጎራ አደነቁ የጸረ እስራኤል ተቃውሞ ጎራ የፍልስጤም የየመን የሊባኖስ እና የኢራቅ መሪዎችን አሞግሰዋል ፍልስጤም የመን ሊባኖስ ኢራቅ ጸረ እስራኤል ንቅናቄዎች ተቃውሞዎች መኖራቸውን የተናገሩት አያቶላ በተቃውሞ ንቅናቄዎች አሜሪካ በቀጠናው የነበራትን ገናና ተጽዕኖ መሸርሸሩን ጠቁመዋል አክሲሶፍ ሬዚስታንት በመባል የሚታወቁት የጸረ እስራኤል ቡድኖች የአሜሪካን ስትራቴጂን ማፋለሳቸውን ያደነቁት አያቶላ በመካከለኛው ምስራቅ አሜሪካ እየደገፈች የምታሾ ያልተሰበሰበ ፖለቲካ አይኖርም ብለዋል አያቶላ ካማኒ የፐርሺያን አዲስ አመት አስመልክተው ባስተላለፉት መልእክት አሜሪካ ከእንግዲህ ወዲህ ቀጠናውን የምታሾርበት ጊዜ አይደለም ብለዋል አሜሪካ ምርጫ የላትም ያሉት መሪው ከቀጠናው ከመውጣት በስተቀር ሌላ አማራጭ የላትም ብለዋል የምዕራባውያን ወንጀላዎችን ያጣጣሉት አያቶላ በቀጠናው የሚደረግ እያንዳንዱ የተቃውሞ እንቅስቃሴ ኢራን እንደምታቀነባበር የመደፍደፍ አባዜ ውድቅ አድርገዋል ኢራን እነዚህ ንቅናቄዎች የምትደግፍ ቢሆንም የሚያደርጉት ግን በራሳቸው መሆኑን ገልጻለች የእስላማዊ አብዮት መሪው አያቶላ ሴድ ካማሃኒ የፐርሺያ አዲስ አመት አካባበር ላይ ለተሰበሰቡ ኢራናውያን ንግግር አድርገዋል በፍልስጤማያን ላይ እየደረሰ ያለው መጥፎ ነገሮች ያስታውስቱ አያቶላ በጋዛ በእስራኤል ጦር የሚፈጸመው የዘር ማጥፋት ወንጀሎች ምንም የበረታ ጭቆና ቢኖርም ህሊና ያለው ሰው የሚቃወሙ እንደሆነ ተናግረዋል የአሜሪካ የረጅም ጊዜ ቀጠናውን በተጽዕኖ መዳፏ ስር የማቆየ ፍላጎት በተቃዋሚ ጎረ ኃይሎች እየተሰናከለ ነው ለእስራኤል ራስ መታት የሆኑ ሁለት ቡድኖች አሉ አንዱ ሐማስ ነው ሌላው ሄዝቦላ ይባላል ሐማስ የፍልስጤም ነው ሂዝቦላ የሊባኖስ ሁለቱም በኢራን እንደሚደገፉ ይነገራል ሂዝቦላ የሻ ሙስሊሞች የፖለቲካ ድርጅት ሲሆን ሀማስ በሱኒ ሙስሊሞች የተሞላ ነው ሄዝቦላ መልከ ብዙ ነው የፖለቲካ ፓርቲ ብቻ አይደለም ማህበራዊ አገልግሎቶች ላይ ይሰራል ፖለቲካ ላይ ይሳተፋል ሚሊሻም ነው ድንበር ተሻጋሪ ወታደራዊ ክንፍም አለው ይህ መልከ ብዙነቱ በሊባኖሱም ከሊባኖስ ውጭም አቅም ፈጥሮለታል የእስራኤል ና የፍልስጤም ጦርነት ከጥቅምት ሰባት ጀምሮ የሊባኖስ ህዝቦላ ከፍልስጤም ጎን በመሆን በእስራኤል ላይ የሚሳኤሎች፣ ሞርታሮች ና ሮኬቶች ወደ ሰሜናዊ እስራኤል በየቀኑ በሚባል ደረጃ ይተኩሳል የህዝቦላ ጦር የሚሳኤል ጥቃቶችም በእስራኤል ና በየመን ባህር ዳርቻ ባህር የሚጓዙ መርከቦች በማድረግ ከፍልስጤማውያን ጋር ያላቸውን አጋርነት ሲገልጽ ቆይቷል ሰብአዊ እርዳታዎችን ወደ ጋዛ እንዲገቡ የማመቻቸት ስራ በመስራት አጋርነቱን አሳይቷል የእስራኤል አሮ የሚሳኤል መከላከያ ሥርዓት መምታቱን ተከትሎ የእስራኤል ባለስልጣናት የመጀመሪያው በውጊያ ይወደመ ብለውታል የየመኑ ሁቲ የቀይ ባህር መስመር የሚጓጓዙ መርከቦች ጥቃቶች በመክፈት ፍልስጤም ላይ እስራኤል የከፈተችውን ወታደራዊ እርምጃዎች እንድታቆም ጠይቋል አሜሪካ ና ብሪታንያ በቀይ ባህር ነዳጅ የጫኑ ልዩ ልዩ የንግድ መርከቦች በባቤል መንደብ ሰርጥ ያለ ልክ እንዲያልፉ ከሁቲ ጦር ጋር እየተዋጉ ናቸው የመኑ ዳይት ድረስ ለመመለስ የአየር ጥቃት በማድረግ የሁቲን ወታደራዊ የጦር መሳሪያዎች ማከማቻ ና የጦር ሰፈሮች በተደጋጋሚ ደብድበዋል ሂዝቦላ ና ሁቲ እስራኤል በፍልስጤም ህዝብ ላይ የምታደርሰውን ሰቆቃ እንድታቆም በእስራኤል ላይ ጦርነት በመክፈት የበኩላቸውን በማድረጋቸው ያመሰገኑ ቴሄራኑ ፕሬዚዳንት የኢራቅ ታጣቂዎችም በኢራቅ የሚገኘውን የአሜሪካ ጦር ላይ ተደጋጋሚ ጥቃት ለመፈጸም ያደረጉትን ጥረት ይጠቅሳሉ እስራኤል በጋዛ የሞትና ጥፋት ዘመቻ እያደረገች እንደሆነች የተናገሩት አያቶላ እስራኤል በዘመቻዋ ከማትወጣበት አረንቋ ውስጥ ገብታለች ብለዋል ጽዮና ያገዛ እስከ ቢወጣም በወጣም ተ አሸንፏል ያሉት አያቶላ እስራኤል ውስጣዊ ቅራኔ ባይኖራትም በአስተዳደሩ ላይ ባላቸው ተቃውሞ መንግስት ሊቀየር እንደሚችል አስታውሰዋል